ሰላም ሰላም ውድና የተከበራችሁ ቻናሌ ተከታታዮች እንዴት ናችሁልኝ? ሁሉ ሰላም ሁሉ መልካም እኔ አለሁላችሁ እግዚአብሔር ይመስገን ያለ። ዛሬ እንግዲህ YouTube አዲስ ፊቸር ይዞ ለመጣው ማለት ነው። ይሄም አዲስ የሆነ ነገር ሳይሆን ሞኔታይዜሽን ላይ የነበረው ወደ ኖርማል ሞኔታይዜሽን ሳይሆን ማለትም 4 ሰዓት እና 1000 ሰብስክራይብ ያላገኙ ሰዎች ሁሉ ያ ፊቸር መጠቀም እንዲችሉ እንግዲህ YouTube አምጥቶልናል ማለት ነው። አይ በጣም ደስ ይላል ማለት ነው። እሺ ይሄንን ነገር ከመይታችሁ በፊት ለመጀመሪያ ጊዜ ወደ ቻናል ይመጣችሁ ካላችሁ ቻናሉን ባሳፍኩ ነው የኔስም ደግሞ ባስሌ ነው በቻናል ላይ ተላዩ ለሁለት ኮርሶች እንዲሁም ደግሞ YouTube ሰዓታችሁን እንዲሁ ሰብስክራይባችሁን ልታሳድጉበት እንዲሁም ደግሞ የአኒሜሽን ፊልም አሰራር ብዙ ላይ ያለ ማለት ነው ገብታችሁ ፕሌሊስት የሚለው በመንካት ወይም ደግሞ አንዱን ቪዲዮ ኤም ቪዲዮ ከመታዩት ስር ማለት ነው ሾሞር ሚሊዮን አንዴ ተናካላችሁ ከዛን እዚህ ጋር ፕሌሊስት ብሎ ከተዘረዘሩት ውስጥ የፈለጋችሁትን ማየት ትችላላችሁ ነፃ የሆኑ ሙዚቃዎችንም አላቂት ያለው ገብታችሁ ማየት ትችላላችሁ ኦኬ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ አጎን ያለችኋል ሚደውላም በመንካት ኦል ማድረጋችሁን አትርሱ በአንድ ቀንና በሁለት ቀን ልዩነት ስለምሰራ ማለት ነው ቪዲዮ እሺ ምንድነው የለቀቀው ካላችሁ አንዴ ወደ ዩቲዩብ ስቱዲዮአችን እንገባለን ዩቲዩብ ስቱዲዮ ላይ ከገባን በኋላ እዚህ ጋር በዚህ ስር ሞኔታይዜሽን ቪዲዮ ፕሌሊስት ምናምን በሚሉት ስር ወደታች እንደዚህ ዝቀሰነል እዚህ ጋር ምን እናገኛለን ኮፒራይት ሚል እናገኛለን ማለት ነው ኮፒራይት ምትለዋን አንዴ እናካታለን ማለት ነው ይሄ የለም ነበር ትላንት ነው እኔ እንግዲህ እና ነገር ያየሁት ማለት ነው ሶ ላሳውቃችሁ በሚል ነው አይታችኋል እዚህ ጋር ሪሙቭ ሪኩዌስት እና ሚል እዚህ ጋር መጥቷል ማለት ነው እንግዲህ ይሄ ምን ላይ ነበር ነው ሞኔታይዜሽን ነው ሞኔታይዝ ለሆኑ ናቸው ኮፒራይት ምትለዋ ፊቸር የምትለቀቀው ነገር ግን አሁን ሁሉም ሰው መጠቀም ይችላል ሜቢ እኔ ጋር ብቻ ከሆነ ይሄ ነገር እየታየኝ ከሆነ ኮሜንት ላይ አሳውቁኝ ለምናልባት አይ ዶንት ኖ አንዳንድ ጊዜ እንደዚህ አይነት ነገሮች ሊፈጠሩ ስለሚችል ኮሜንት ላይ አሳውቄ ሁላችሁም ጋር እንደዚህ አይነት ነገር ካለ ማለት ነው መጠቀም ይችላልላችሁ ይሄ ማለት ምንድነው እናንተ የሰራችሁት ቪዲዮ ሊሆን ይችላል የተለያየ ነገራችሁን ስትለቁ ያለናንተ ፍቃድ ወይም ሳያስፈቅዷችሁ ወይም ደግሞ በተለያየ ነገር የናንተ ኮንቴንት ወስደው በራሳቸው ሲጠቀሙ እዚህ ጋር ይመጣል ማለት ነው እንደዚህ አይነት ሰው እንደዚህ ተጠቅሟል በዚህ ቀን በዚህ ሰዓት ምናምን ብሎ ስለሚያስቀምጥላችሁ ቀጥታ ምን ማድረግ ትችላላችሁ ማለት ነው ያንን ቪዲዮ ማስወረድ ትችላላችሁ ቀጥታ እዚህ ጋር ይመጣላችኋል ሪፖርት ታረጉት ከዛ ዮርዳን ስትራይክ ትልካላችሁ ማለት ነው የኮፒራይት ባለቤት ሆናላችሁ እንግዲህ ከዚህ በፊት እንደዛ አይነት ነገር የለም እኔ ራሴ በጣም ብዙ ጥያቄ ነበረብኝ በዚህ ጉዳይ ማለት ነው በፊት እንዴ ነው ኮፒራይት ማይኖር ሞኔታይዜሽን ለሆኑ ብቻ ነው የኮፒራይት መብት ሊኖር የሚችለው እንዴስ ሞኔታይዝ ላልሆኑት እንደዛ አይነት ነገር አይኖርም ብዬ በራሴ እንደዚህ ጥያቄ ነበረብኝ ነገር ግን እንዳጋጣሚ ነው ትላንትና ድንገት ቼክ ሳረገው ዝም ብዬ ቲቶሪያል ማሳያ ቻናሌ ነው ቼክ ሳረገው ምን ሆኗል ማለት ነው ኮፒራይት መጥቷል ማለት ነው እዚህ ጋር ስለሆነ ሁላችሁም ይሄን ፊቸር መጠቀም ትችላላችሁ አይ ሆፕ ደስተኛ እንደምትሆኑ ተስፋ አደርጋለሁ መረጃ ስላገኛችሁ ማለት ነው እኔ አብራችሁ የነበርኩኝ ባስሌ ነኝ ቻናሉ ባሳፕቲቭ ነው ፕሊስ ሁላችሁ ሰብስክራይብ ላይክ ሼር ኮሜንታችሁ ማድረጋችሁን አትርሱ ማለት ነው በቀጣይ ቪዲዮ ደግሞ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው